ቻሌንጁ እንግዲህ ተጀምሯል። እስከ ጳጉሜ 5 ድረስ የሚቆይ ነው። መስከረም 1 ላይ አሸናፊው ሽልማቱን ይወስዳል ማለት ነው። ሽልማቱ ምንድነው ላላችሁ በጣም ቀላል ነው። አንደኛ ለውጣው ሙሉ GoPro ቃ እስከነ መገጣጠሚያውና እስከነ ሙሉ ቃው በካርቱን የታሸገ አንደኛ ለውጣ ሰው ይወስዳል ማለት ነው። እና ደግሞ ሁለተኛ ለውጣው ደግሞ ተሸላሚ የ5000 ብር ሽልማት። ቻሌንጁ ምንድነው ለምትሉት ይሄኛው ቪዲዮ እዚህ ቲክቶክ ላይ እንዲሁም ደግሞ ኢንስታግራም እንዲሁም ደግሞ ዩቲዩብ ላይ ለቅቄዋለሁ። ሶስቱም ላይ ገብታችሁ ኮሜንት በማድረግ ብቻ የላይካችሁን ብዛት ተደምሮ ለአሸናፊ ለአንደኛና ለሁለተኛ ሽልማቱን ይወስዳል ማለት ነው። በመጀመሪያ ደረጃ ዩቲዩብ ቻናሌና ኢንስታግራም ማግኘት ፈልጉ ሰዎች ካላችሁ እዚህ ጋር ለክ እንደምትመለከቱት ፕሮፋይል ይጋለላችሁ፣ የኢንስታግራምም የዩቲዩብም አለላችሁ። ገብታችሁ ላይክ ታደርጋላችሁ። ኮሜንቱ ደግሞ እንዳልኳችሁ ሶስቱም ላይ ተመሳሳይ መሆን አለበት። የሶስቱም ላይክ ይደመርና አንደኛና ሁለተኛ ለውጣ ሰው ልክ እንደነገርኳችሁ ሽልማቱ 5000 ብርና GoPro ካሜራ ነው ማለት ነው። ቻሌንጁን እንድታሸንፉ እንዲሁም ደግሞ ብዙ ሰው እንዲያይላችሁ ይሄንን ቪዲዮ 3 ጊዜ ኮፒ ሊንክ በማድረግና እንዲሁም ሪፖስት ማድረግ እንዳትረሱ።